የዩቲዩብ ቻናል የቤተሰቦች ዛሬ በአሪፍ ፕሮግራም መጥቻለሁ። የተወሰነ ጊዜ እንግዲህ በተለያዩ ነገሮች ባለመመቸት ምክንያት ጠፍቼ ነበር። አሁን አሪፍ ፕሮግራም ይዤላችሁ መጥቻለሁ። ፍላት ቲቪ ነው 32 ኢንች። እዚህ ጋራ እንደምትመለከቱት ቀይ ይበራል። ነገር ግን ያው በሪሞት ስናበራው እዚህ ጋራ ምስል አይመጣም፣ ግን ድምፅ አለው። አሁን ምንም ነገር ስላልተሰካ ነው እንጂ ወይ ከዲሽ ጋር ወይ ፍላሽ ብናደርግበት ድምፁ ይመጣል፣ ምስል የሌለው። ስለዚህ ይህ ምስል የሌለውን ነገር እንዴት ማስተካከል እንደምንችል አብረን እናያለን። አብራችሁ ሁኔታ ብሎኖቹን ሁሉንም ከስርም ከጎንም ወረቀት ካለ ከወረቀት ስርም ከእንደዚህ አይነት ወረቀት ስርም አንዳንዴ ይኖራል ከዚች ወረቀት ስር። ስለዚህ እዚህ ጋርም ካለ ትፈልጋላችሁ። አሁን እኔ እዚህ ጋር ስለሌለው ፈትቼዋለሁ፣ ከፍቷለሁ። ከዛ ቀጥታ ሴንሰሩና ስፒከሩ እንዲሁም በተኑ እዚህ ላይ ስለሆነ ይሄን ኬብል ነው ቅድሚያ የምንነቅለው። ይሄ ስፒከር ነው፣ ይሄንን እንነቅላለን። ይሄንን ነው የምናየው። አንዳንድ ጊዜ እዚህ ቲቪ ሶኬቱንም ነቅለነዋል። ከዛ ይሄኛው አሁን ንጹህ ሆኖ ልናል ማለት ነው። እንደምትመለከቱት ይሄኛውን ፈተናው ተሰራው። ስለዚህ አሁን ቦታም እንዳይዘብን እናርቃለን። እንግዲህ ማንጠቀምበት እዚህ ጋር አሁን ይሄ እንደዚህ ንጹህ ከሆነልን በኋላ እዚህ ጋር ወደ ስራችን እንሄዳለን ማለት ነው። አንዳንድ ጊዜ እነዚህ ካፓስተሮች እዚህ ጋር የምትመለከቷቸው ያብጣሉ። እነዚህም ካበጡ ስክሪኑ ይበራል ግን ምስል አያመጣም። ስለዚህ ቼክ እናደርጋለን። አሁን ይሄ ምንም ያበጠ ነገር ስለሌለው ቀጥታ ወደ ላይቶቹ ነው የምንሄደው። ላይቱ ጋር ደግሞ አብረን እናያለን። ይሄን እዚህ ጋር እንደምታዩት እናስለቅቃለን። በነገራችን ላይ እቺኛዋ ቦርድ ከስክሪን ጋር የተያያዘች ናት። በጣም ጥንቃቄ ትፈልጋለች። እዚህ ጋር ችግር ካለ በኋላ ምስል እንትን ሲል ያስቸግረናል፣ ምስል ላይመጣ ይችላል። ስለዚህ ይሄንንም ቦርድ ልክ እንደ ስክሪን ነው ማየት ያለብን፣ ጥንቃቄ ያስፈልጋል። አንዳንዶቹ ደግሞ እዚህ ጋር ከስር እንደዚህ ጎን ጎን ላይ ብሎን ይኖራቸዋል፣ እዚህ ይሄኛው ላይ ራሱ ማለት ነው። ስለዚህ እዚህ ጋር ብሉን ይኖራል። እሱን የእናንተ የምታዩት ቲቪ እዚህ ጋራ የታሰረ ካለ ቼክ ታደርጋላችሁ፣ ከሌለ ቀጥታ ይሄንን ፈልቅቆ መክፈት ነው ማለት ነው። እስቲ አብረን በዚህ አይነት ሁኔታ እንግዲህ አላቀነዋል። ስለዚህ አሁን ይሄንን አላቀናል። አሁን ደግሞ ስክሪኑን እንዴት እንደምናወጣ እንመለከታለን ማለት ነው። መስታወቱን አሁን አንስተነዋል እንደምትመለከቱት። ስለዚህ አሁን ስክሪኑ ጋር ደርሰናል። እቺኛዋን ፓርትም መጠንቀቅ አለብን። የስክሪኑ አካል እነዚህ ከተበላሹ ከተቆረጡ የሆነ ነገር ከሆኑ አይሰራልንም። ስለዚህ አሁን ስክሪኑን በቀስታ ነው የምናነሳው። ስክሪኑን አንስተነዋል። ስክሪኑን ስናስቀምጥ በጣም ጥንቃቄ ይፈልጋል። አሪፍ ቦታ ማስቀመጥ አለብን። መበላሸት መነካካት የለበትም ምንም አይነት። ስለዚህ ስክሪኑ ይሄኛው ነው። ስለዚህ አሁን ስክሪኑ ተቀምጧል። እዚህ ጋር አለ እንደፈለግን ብንፈታ ብዙም ችግር የሚፈጥርብን ነገር የለም እዚህ ላይ ማለት ነው። ደግሞ ላይት ማንጸባረቂያ ነው መለሻ ናት። እቺንም ማነሳለሁ። ስለዚህ አሁን ይሄ የምትመለከቱት ላይት ማለት በቃ እነዚህ ናቸው። ይሄ ነው ላይቱ፣ ይሄ ነው የተቃጠለው። ወይ ይሄኛው ሊሆን ይችላል ወይ ይሄኛው መስመር ሊሆን ይችላል። ስለዚህ አሁን ሁለቱንም ብንቀየር ለቲቪው ደህንነት አሪፍ ነው። ካልተቻለ ግን አንዱን መቀየር እንችላለን። ይሄ አሁን ከዚህ በፊት የተቀየረ ነው፣ እንዲሁ ሲታይ ያስታውቃል። ምክንያቱም ይሄ የድርጅቱ አለ፣ ወረቀቱ በሌላ ተቀዷል። ስለዚህ አሁን እኛ ይሄንን እንቀይራለን ማለት ነው። ስለዚህ አሁን ላይቶቹን እየቀያየርን እናያለን። እኔ ለስራው ጥራት ሲባል ሁለቱንም ላይቶች ነው መቀየር ያሰብኩት። ስለዚህ ይሄ ወረቀቱ ያው የላይቱ እንትን ነው።
ስለዚህ ላይቶቹ እነዚህ ናቸው። የተቃጠለው ይሄኛው ፓርት ሊሆን ይችላል፣ ይሄኛው ሊሆን ይችላል፣ ሁለቱም ሊሆኑ ይችላሉ። ስለዚህ አሁን እኛ ምንድነው እናደርገው? ላይቶቹን እየቀየርን ቀጥታ በሌላ እንደሚበራ እናያለን ማለት ነው። ከበራ ላይቱን ስንቀይረው ከበራ ያው ላይቱ ነው ግልጽ ነው ማለት ነው የሚሆነው። እስቲ አሁን ይሄኛው ለማንሳት ስለቀለለኝ ይሄኛውን በሌላ ቀይሬ ልሞክር። እዚህ ጋራ ምናልባት ለካሜራው ከታየ እዚች ጋራ ፕላስ እና ማይነስ አለ፣ አያችሁት? በዚህ ጋር ፕላስ፣ በዛ ጋር ማይነስ። ስለዚህ ይሄ ቀዩ ኬብልም እቺኛው ኬብል ቀዩዋ ፕላስ ናት፣ ነጯ ማይነስ ናት። በሱ አይነት ሁኔታ ማድረግ አለብን ማለት ነው። ስለዚህ አሁን እኔ ይሄንን እንደዚህ በሰቀው አይሆንም፣ ምክንያቱም ይሄኛው ፕላስ ነው፣ ይሄ ማይነስ ነው፣ እዚህ ጋር ደግሞ በተቃራኒ ነው። ስለዚህ ምን አረጋለሁ? እቺን ኬብል ነቅዬ እንደዚህ አቀያይራታለሁ፣ አዟዙዋለሁ ማለት ነው። እዚህ ጋር እንዲሰካል ፕላሱ በዚህ ጋር ማይነሱ በዛ ጋር ሆነ ተስተካከለልኝ። እስቲ ሰጥተን እንሞክር። አሁን በዚህ ሁኔታ ከበራለን የተቃጠለው ይሄ ነው ማለት ነው። ካልሆነ ደግሞ ያኛውን ላይት ቀይረን እንሞክረዋለን ማለት ነው። እሺ አሁን እንግዲህ ይሄኛውን ባክ ላይት እንዳያችሁ ቀይረነዋል። ስለዚህ እስቲ አብረን ደግሞ እንሞክር። ተሰክቷል በሪሞት አብቻለሁ፣ ነገር ግን እዚህ ጋር ይመጣል። ስለዚህ ይሄ ማለት ይሄኛውም ተቃጥሏል ማለት ነው፣ ወይ ያኛው ትክክል ነው ይሄን የተቃጠለው፣ ካልሆነ ደግሞ ሁለቱም የተቃጠሉ። አሁን ደግሞ እስቲ በዚህ በኩል ያለችዋል እሷን ደግሞ ቀይረን እንያለን። እሺ አሁን ላይቱን ቀይረነዋል። በሪሞት እንግዲህ ሳበራው የሚበራ ከሆነ በቀጥታ ወደ መገጣጠም ነው የምንሄደው። እንደምታዩት በርቷል። እንግዲህ ያው ግን ስክሪኑ ላይ ሲጨልምባችሁ ሌላ እንትን እንዳይመስላችሁ፣ ሲበራ ላይቱ ሲበራ ነው ካሜራውን ያፈዘዘው። ስለዚህ አሁን መቅጠም ነው የሚቀረን ማለት ነው። እናደርጋለን ይሄንን ቀደነዋል። አንዳንዴ አይኖቹ ከዚህ ጋር ኩል ባይመጡ ከሆነ ወረቀቱን ቀደም መለጠፍ እንችላለን። ስለዚህ አሁን እቺን እንልጥና እዚህ ጋር የሚለጠፈውን ያው እንለጥፋለን። መታሰር ያለበትን እናስራለን። ከዛ ደግሞ ሁሉንም ያነሳነውን በቦታ በቦታው መልሰን ስንጨርስ ቲቪውን ገጣጥመን ጨረሰን ማለት ነው። አሁን እየገጣጠምን ነው። ስለዚህ ያልነገርኳችሁ ነገር ስክሪኑን ስገጥም ያለበት ፓርት ላይ እሱ ቦታ በጣም ጥንቃቄ ይፈልጋል። በጥንቃቄ መሆን አለበት። እቺን የስክሪን ቦርድም ስንሰካት በጣም በጥንቃቄ መሆን አለበት። ሎከር አለው እሱ ቆልፎ እስከሚይዘው ድረስ ያው መግፋት አለብን። ከዛ ቼክ ማድረግ አለብን ማለት ነው። ይሄም የሪሞት ሴንሰር እና የበተኑ ነው። የሪሞት እና የበተን ነው። ይሄንን በአግባቡ እንሰካለን። እስከ መጨረሻ ሁሉንም በሂደት መገጣጠም ነው ማለት ነው። አሪፍ አሪፍ ፕሮግራሞች እንዲደርሷችሁ ቻናሌን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። እንደምትመለከቱት ይኸው ስራችን ውጤታማ ነው፣ በርቷል። ቲቪው ቴክኒሻን ሃይደር ነኝ። አመሰግናለሁ።